የማሳያችሁ ነገር እንዴት ፋይል ሙቭ እና ኮፒ ፔስት ማድረግ እንደምንችል ክሬትም እንዴት ማድረግ እንደምንችል አሳያችኋለሁ። በደንብ ተከታተሉኝ። ለቻናል ላይ አዲስ የሆናችሁ ሰብስክራይብ ሚለውን በመጫን ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮዎች የምለቃቸው እንዳያመልጣችሁ የኖቲፊኬሽን በተኗን በመንካት ደውሏን በመብራት መከታተል ትችላላችሁ። ቀጥታ ወደ ፋይል ለመሄደው አንድ ፋይል ለምሳሌ ፎልደር ከፍታለሁ ወይም ደግሞ መጀመሪያ እስኪ ልክፈት እስኪ ራይት ክሊክ ልበለው። እሺ፣ ከዚህ ችግር የለም። ዶክመንት ልግባ እስኪ። እዚህ አንድ ፋይል ክሬት ላድርግ። ለምሳሌ አንድ ፋይል ክሬት ላድርግ እና ኮፒ ፔስት ማድረግ ይችላል ማለት ነው። ለምሳሌ አንድ ፋይል ክሬት ለማድረግ እዚህ ነው የሚጫነው። ኒው ፎልደር የሚላለ ሆም ገብታችሁ፣ ሆም ከገባን በኋላ ኒው ፎልደር እዚህ ክሬት አድርገናል። አሁን ስም መቀየር እንችላለን ማለት ነው። ይህን ባክስፔስ በመጠቀም እዩ ኢንተር ስለው አንድ ፎልደር እዩ የተባለ ፎልደር ክሬት አድርገናል። እዚህ በኋላ ምንድን ነው የምናደርገው? አንድ ዳታ ምተን ኮፒ እናደርጋለን ማለት ነው። ለምሳሌ እስኪ የሆነ ዳውንሎድ ሊድ እና እችን ፋይል ልውሰድ እስኪ። ራይት ክሊክ ከት ልበለው እስኪ። ከት ማለት ሙቭ ማለት ነው። እንዴት ሙቭ ማድረግ እንደምችል አሁን አሳያችኋለሁ። ከዚህ በኋላ ይጃለሁ። የት ነው የምሄደው? እዩ የሚል አለ ታች። እዚህ በኋላ አሁንም ራይት ክሊክ አድርጌ ፔስት ነው ምለው፣ ፔስት ላለው። ሲከፈት ይህን የሚመስል ነገር አለ። እዚህ በኋላ ሌላ ማሆኔን ይህንም ኮፒ ማድረግ ይችላለሁ፣ ከት ማድረግ ይችላለሁ። ኮፒ ማለት ደብል ማድረግ ወይም ደግሞ ኦሪጂናሉ ፋይል ሳይለቅ ማለት ነው። ከት ግን እንዳለ ማስለቀቅ ከቦታው ማለት ነው። እዚህ ላይ አሁን ልጨምር ብለው ምናልባት ሪፕሌስ ምናምን አድርግ ሊለኝ ይችላል። አላለኝም፣ ግድ የለም። ደብል አድርጎ አስቀምጦልኛል። እሺ፣ ሌላም ፋይል ለምሳሌ መጠቀም እችላለሁ። ለምሳሌ አንድ ፋይል እሺ፣ ኢንክ ፋይል ላምጣው እስኪ። ኮፒ ላድርግና መጥቼ ዶክመንት ውስጥ ላስገባው። ዶክመንት እዩ ራይት ክሊክ በማድረግ ፔስት ማድረግ እችላለሁ። እዚህን ስከፍተው ምንድን ነው የሚመጣው? ኦኬ፣ ይህ መጥቶልኛል ማለት ነው። እዚህ በኋላ አይ እንደዚህ አድርጌ ክሬት አድርጌያለሁ። ይህን ፎልደር እንዳለ እዚህ እንዳለ ደግሞ ሌላ ፎልደር ክሬት ማድረግ እችላለሁ። እዚሁ እንዳለ እዩ ቱ ብለው ለምሳሌ መሆን ይችላል። እነዚህ ሰሌክት አድርግና ወደዚህኛው ማስገባት ይችላሉ ማለት ነው። ከት ብለው ለምሳሌ ከዚህ ላይ ከት ብዬ
Cozinhar água do chefe Slobarovski. Ah, é uma toalhinha? É uma toalha? ከዚህ በላይ ሌላ መጨመር እንችላለን? ሌላ ፎልደር መጨመር እንችላለን? ለምሳሌ እዩ ስሪ ልበለው። ኢንተር ኦን ሚን ሰሌክት አረግና ከት ማረግ ነው ኮፒ ማረግም ይችላል ደብል ይሆን እንጂ ከት ማለት ማንቀሳቀስ ነው ወደዚህ መጥቼ ረግም አሁንም ፔስት ብለው ስንት እየፈጠርኩ ማለት ነው ዶክመንት ገባለው ሶስት ፎልደር ባንድ አደረኩ ማለት ነው ሶስቱን ፎልደር ባንድ እዩ አለ ፕላስ ደግሞ እዩ 2 ፕላስ ደግሞ እዩ 3 ሌላም እዩ 4 ማለት ይችላል እነዚህ የምታዩቸው ፎልደሮች ናቸው ባንድ ማድረግ ይችላል ሶስቱንም ባንድ ማድረግ ይችላል ሶስቱንም ለሶስት ለሶስት ቦታ አካባቢ መጠቀም ይችላልን ማለት ነው ይሄንም ኮፒ ላድርግ ለምሳሌ እንትን ደብል ይሆን ባል ካላለኝ ማለት ሪፕሌስ